በተነሱ ነጥቦች ላይ ተጨማሪ ሐሳቦች እናልባት ማብራሪያ የሚሽው ጉዳዮችም ካሉ ለተሳታፊዎች እድል ሰጣለሁ። አመሰግናለሁ እድሉ ስለተሰጠኝ። ክቡር ፕሬዝዳንት ኢትዮጵያን መምራት መታደል ነው ማለት እናንተ መሪዎቻችን አሁን ላይ በተለይ እድለኞች ናችሁ። የኢትዮጵያ ህዝብ ሁሌም ቅን ነው፣ ሁሌም ታታሪ ነው። በየትኛው መስመር በየትኛው ሁኔታ ከመሪዎቹ ጎን ነው ያምናሉ። ይሄንንም የሚያሳዩ ብዙ ነገሮች አሉ። አሁን ላይ በተለይ እኔ የመጣሁበት ነጋዴው ነው ከዬ ወይም የነጋዴዎች መሪ እንደመሆን የመጠን የንግድ ሁኔታ ከምን ጋር ነው የሚያዘው ከተባለ ዋናውና ቁልፉ ከሰላም ጋር ነው። በቃ ሰላም ከሌለ ንግድ የለም። ስለዚህ ሰላም ባለመኖሩ ምክንያት ንግዳችን ኮላፕስ እየሆነ ያለበትን ሁኔታ እናንተም ትረዳላችሁ። ይሄም ሆኖ ግን ከመሪዎቹ ጎን ነው ነጋዴው ለናስባለን። ይሄንን ካልኩኝ ለፖሊስ የምንሰጠው ክብር ፖሊስ ሁሌም ከማህበረሰቡ ጎን በመኖሩ የሚታወቀው ቅድም እንደቀረበው ፖሊስ ጨካኝ እንደሆነ፣ ፖሊስ ግራፊ እንደሆነ፣ ፖሊስ ተደባዳቢ እንደሆነ ነው። ግን ፖሊስ ሰላም እንደሆነ መነገር አለበት። ይሄንን በብዛት በየትኛው መድረክ የሚነገር ቢሆን ደስ ይለኛል። ስለዚህ በልጆቻችን ላይ ወታደርነትን ፖሊስነትን እያሰረጽን መሄዳለን። ነጋሬ እንደመሆናችን መጠን ብያለሁ፣ ሰላም የምናገኘው መቼ ነው? ይህ ሰላም መጥቶልን እንደ ልብ የምንቀሳቀሰው መቼ ነው? ሰላም ወዳዱን ማህበረሰብና ሰላም ጠሉን ማህበረሰብስ ለይታችሁታል ወይ? በተለይ ደህንነት መስሪያ ቤቱ ማለት ይሄ ሰላም የሚመጣበትን ነገር እንዴት ነው በጋራ የምናመጥረው? እኛስ ምን እናግዝ? አመሰግናለሁ። በተለይ መከላከያና ፖሊስ ከተነገረው በላይ እቺን ሀገር ፈተና በገጠማት ጊዜ የሚሰጡት ምላሽ በጋህር የምናውቀው ስለሆነ ያንን ነው ደግሞ ያበሰሩልንና እንኮራባቸዋለን። ከዚሁ ጋር ተያይዞ እንግዲህ ክቡር የሰላም ሚኒስትሩ ሲያቀርቡ ለሀገራችን ሰላም ያስፈልጋታል፣ ሰላም ለማንኛውም ለዜጎች ብቻ ሳይሆን ለእንስሳትም ለአራዊትም ያስፈልጋል። ስለዚህ ይህን ሰላም ለማምጣት ደግሞ እያንዳንዳችን ከራሳችን መጀመር አለበት ብለዋል። ትክክል ነው፣ በዚህ እስማማለሁ። እኔም ግን ማንኛችን በየትኛው አጀንዳ ላይ ከራሳችን እንጀምር። እኔ ማህበረሰቡን ወክዬ የመጣሁ እንደ ህዝብ መንግስትን በሚያወጣው ፖሊሲ መመሪያ መተባበር፣ ማገዝ፣ ችግር በገጠመው ጊዜ መደገፍ እንዳለብኝ ያውቃለሁ። መከላከያውስ ምን ያህል ነው አሁን እየሰራው ያለው አለ። ግን ይህም ሆኖ መከላከያውን በዚህ አቅም ሆኖ መንግስትን በዚህ አቅም ሆኖ ችግሮች አለው። በየትኛውም ቦታ ሆኖ ዜጎች ከቦታ ቦታ ተንቀሳቅሰው መስራት አልቻሉም፣ መኖር አልቻሉም። እንዲያውም ያለሙትን ሰፍረውበት የኖሩበትን ቀየ ባላሰቡትና ባልጠበቁት ሁኔታ እየተሳደዱ እየተፈናቀሉ ይገኛሉ። ምንድን ነው ይሄ ምክንያቱ? ለምን ይሄ ሆነ? ለምን ትናንት አልተጠላሉ? ለምን ትናንት አልተጋደሉም? ለምን ትናንት አልተፈናቀሉ? እንደተባለው በተሳሳተ ትርክት የጨቋኝና የተጨቋኝ ትርክት ተዘርቷል፣ በቅሏል፣ አድጓል። በዚህ ቁመና ላይ ያለ መንግስት ያን ለማስተካከል ምን ተሳ ነው? ትላንት እነሱ የስልጣን ጊዜያቸውን ለማራዘም ሲሉ ወይም ለማሳለጥ ሲሉ የክልል አከላላት በብሔር በቋንቋ መሰረት አድርገው ተነስተዋል። ይሄ ደግሞ አሁን አድጎ አንተ እዚህ ክልል አትደርስም፣ አንተ እዚህኛው ቀይ አትደርስም እየተባለ እርስ በርሱ ሲጋደል ይውላል። ይህንን መንግስት ካላሻሻለ እንዴት አድርገን ልናቆመው እንችላለን? ሌላው የእምነት ተቋማት የየራሳቸውን ስራ መስራት አለባቸው። የፖለቲካ ተቋማት ሆነዋል። አሁን የየራሳቸውን ስራ መስራት መቻል አለባቸው። ትክክለኛውን እምነት መስበክ አለባቸው። የትምህርት ተቋማት ትክክለኛውን ትምህርት ማስተማር አለባቸው። የሚጻፉ የሚበተኑ መጽሐፍት እኮ አሁን ይሄ ዜጋ በትክክለኛ ቁመናው ላይ እንዳይቆም ሳንሱርድ ሳይደረግ ኢዲት ሳይደረግ ዋጋ የሚያወጣለትን መጽሐፍ ርዕስ እየሰጠ እያተመ እያወጣ ያን ሲያነብ የሚውል ትውልድ እንዴት ሊስተካከል ይችላል? እጅ ነስቻለሁ። እዚህም ቤት ያላችሁትን ሁሉ እጅ ነስቻለሁ። ባለፈው 3 ዓመት ከዛ በፊት ይህን ያህል የጥንታዊ ጀግኖች አርበኞች ማህበር ይህን ያህል ክብር አልተሰጠውም።
ማህበር ውስጥ ያለን ሰዎች በተለያየ ዘዴ ታግለናል። ትታሰራላችሁም የተባለበት ጊዜ አለ። እኛ ራሳችን በራሳችን እናስራለን እንጂ ባለን ሐሳብ ባለን ዓላማ በኢትዮጵያ ጉዳይ ላይ ምንም ነገር ቢመጣ ወደ ኋላ እንደማንል እንኳን እዚህ ላሉት ለጣሊያኖችም ለሌሎችም አሳይተናል። ፖሊስ በእኛ ጊዜ ስል በእኔ እድሜ ጊዜ ማለቴ ነው፣ ፖሊስ ነፍሴ ነው የሚባለው። ለምንድን ነው? ፖሊስ ያለበት ሰላም ነው። በእርግጥ እንግዲህ ግርማዊ ቀዳማዊ ኃይለ ሥላሴ ከቤልጅግም ከእንግሊዝም እየሄዱ ከቀሰሙት አንዱ የኢትዮጵያ ፖሊስ በሳቸው ጊዜ መሳሪያ ይዞ ከተማ ውስጥ አይቆምም። ያ ባለመሆኑ ህብረተሰቡ ሰላም ይሰማው ነበር። መሳሪያ የያዘ ፊቱን ያጠቆረ ጥርሱ የማይታይ ፖሊስ የውስጥ እንትናችንን ይቀሰቅሰዋል ለመጣላት። እንግሊዝ ሀገር ኖር ያለው አንድ ቀን እኔ ፖሊስ መሳሪያ ይዞ ማላቅም። ያ መቀጠል አለበት። የኢትዮጵያ ህዝብ ሰላምን የሚወድ ህዝብ ነው። አትንኩኝ ነው የሚለው። ከተነካ ደግሞ ለማንም አይመለስም። አይታችኋል፣ መከላከያ ሲነካ ምን ያህል የኢትዮጵያ ህዝብ እንደተቀጠቀጠ፣ ምን ያህል እኔ ልሂድ እያለ ወይ በእድሜ ወይ በበሽታ ወይ ደግሞ መከላከያ ባለው ስነ ስርዓት ነው እንጂ ድፍን ኢትዮጵያ ሄዶ ቢዋጋ የተፈለገበት ነበረ። ስለዚህ ፖሊስ እከታተላለሁ፣ በኃይል በትራፊክ እከታተላለሁ፣ በየመስሪያ ቤቱ ያለውን እከታተላለሁ። ለምንድን ነው? ምክር መምከር ከቻልኩ ለመምከር፣ መናገር ደግሞ ከቻልኩ ጥፋት ካለበት ለመናገር ነው። ዝምታ ነው ኢትዮጵያን ያጠፋ፣ ራስ ወዳድነት ነው ኢትዮጵያን ያጠፋ። ያ እንዳልሆነ እየተረዳ ነው፣ ደስ ብሎኛል። ወደ ጀነራል ስመጣ ሚስጥር ሲሉ ፈርቼ ነበር። የወታደር ሚስጥር የወታደር ሚስጥር ነው፣ የወታደር ሚስጥር የሀገር ሚስጥር ነው። ሆኖም ግን ሌላውን ሚስጥር ሲነግሩን ይህንን እርሶ የተናገሩትን የሚሰማ በሙሉ ምን ያህል ኢትዮጵያዊነቱን በትልቅነት እንደሚያየው አረጋግጥሎታለሁ። ወደ ደህንነት ስመጣ ትልቅ ስራ እየተሰራ ነው። ብዙ ሚስጥር አለው፣ በጥበብ ነው የሚኬደው። ቀጥሉበት። ኢትዮጵያ ውስጥ ብቻ አይደለም ከኢትዮጵያ ጠረፍ ውጪ መደረግ አለበት። ባጭሩ ወጣቱ ላይ ያልተሰራ ከሆነ እሱ ላይ ነው መብርታት ያለብን። ክቡር ፕሬዚዳንት ስላዳመጡኝ፣ ሌሎቻችሁ ስላዳመጣችሁኝ አመሰግናለሁ። የኢትዮጵያ ፕሬስ ድርጅት አሁን በአሁን ጊዜ እየሰራ ያለው በስፋት እየሄደ ከቀጠለ ህብረተሰቡ ጋር ይሄዳል። መቼም የፕሬስ ድርጅት እየሰራ ያለውን ስራ በተለይ የሀገርን ሰላም አንድነት እና የእያንዳንዱ ድርሻ ምን መሆን አለበት በሚለው ነገር ላይ እየሰራ ያለውን ነገር በሚዲያ ተከታትያለሁ። ስለዚህ በጣም በመጀመሪያ እናንተን ላመሰግን ፈልጋለሁ። በሁለተኛ ደረጃ ደግሞ ዛሬ ያቀረባችሁትን ሁላችሁንም አቅራቢዎች ላመሰግን እፈልጋለሁ። ሰላም ምን ያክል ለህልውናችን በጣም አስፈላጊ እንደሆነ ትንሽ መጨመር እፈልጋለሁ። አቶ ብናልፍ ጥሩ አድርገው ገልጸውታል። እያንዳንዳችን ስንኖር በየዕለቱ የምናስበው ነገ የተሻለ ቀን ይመጣል ብለን በሚል ተስፋ ነው። ተማሪው ትምህርት ቤት የሚሄደው፣ ነጋዴው የሚነግደው፣ ገበሬው የሚያርሰው ነገ የተሻለ ምርት አገኛለሁ፣ ዛሬ ይህን ዘርቼ ነገ በዝቶልኝ የተሻለ ነገር አደርጋለሁ ብሎ ነው። እና ይህን ሁሉ ነገር ተስፋ ለማድረግ እና ነገን በጥሩ መንገድ ለማየት ነገ ከዛሬ የተሻለ ይሆናል፣ ቢያንስ ነገ እንደ ዛሬ ይሆናል ብሎ በማሰብ ነው ሰው የሚኖረው። ይህን ባያስብ ተስፋ ቆርጧል ማለት ነው። ተስፋ ደግሞ ከምንመገበው ምግብ፣ ከምንጠጣው መጠጥ፣ ከምንተነፍሰው አየር በላይ ውድ ነው። እነኝን ሁሉ ለተወሰኑ ደቂቃዎችና ሰኮንዶች ሳይኖሩን ሳንመገብ ልንኖር እንችላለን። ተስፋ ሳይኖረን ግን ለሰኮንድ መኖር አይቻልም። ይሄ በደንብ በጥናት በሁሉ የተረጋገጠ ነገር ነው። እኔ አእምሮ ሐኪም ነኝ። ሰዎች ተስፋ ሲያጡ ምን እንደሚያደርጉ አውቃለሁ።
ስለዚህ ተስፋ እንዲኖርን ደግሞ ነገን ተስፋ እንድናደርግ የሚያደርገን ሰላም ነው። ሰላም ከሌለ ኑሮ የለም ህይወት የለም። ሰላም ከውስጥ ይጀምራል ተብሏል በጣም ትክክል ነው። ማህበራዊውን ሰላም ደግሞ ለመጠበቅ ያንዳንዱ ዜጋ የራሱ አስተዋጽኦ አለው። ስለዚህ አስተዋጽኦአችን ምንድነው ብለን ሁላችንም ልንጠይቅ ይገባል ብዬ አስባለሁ። በዚህ ጉዳይ ላይ ያንዳንዳችን ዜጎች ኢትዮጵያውያን የኔ ድርሻ ምንድነው ብለን ለናስብ ይገባል ላለሁ አመሰግናለሁ። እኔ ማንሳት ምፈልገው በመጀመሪያ ዚያላችሁ ከፍተኛ አመራሮቻችን የክልላችን ክብር ፕሬዝዳንት ጨምሮ ምን ያህል ኮንፊደንስ እንደተሰማይ ለነግራችሁ አልችልም። አሁን ላይ ጦርነት ላይ ተቀምጠን እንዲህ በኮንፊደንስ ቁጭ ብለን ስናወራ ለዚህ ሞራል አለመስጠት በራሱ ሌላ ችግርና ባካችሁ ሞራል ስጡልኝ። ጦርነት ውስጥ ላይ ያለ ያለን ያወራ ነው እዚህ ያለ ነውና ምን ያህል የደንነት የሴኩሪቲ ኃይላችን ምን ያህል ጠንካራ እንደሆነ የሚያሳይ ነገር ያየን ስለሆነ ማለት ነው። ከዚህ በመቀጠል እኔ ማንሳት የምፈልገው ከሰላም ሚኒስቴር አንጻር አሁን ያለው ያለች ኢትዮጵያ ያለችበት ሁኔታ ላይ በተለይ ከብሔር ግጭት ጋር ተያይዞ በርካታ ቦታዎች ላይ በቅርብ ጊዜ ያየነው ወለጋ አካባቢ የተፈጠረው ላይ ምንድነው ችግሩ? እሱ ላይ እኔ መልስ ፈልጋለሁ። የብዙ ጊዜ ጥያቄ ስለሆነ ማለት ነው። የፌደራል ፖሊስ ኮሚሽን ጋር ወይም ጀነራል ኮሚሽነር መጠየቅ እንፈልጋው ከአባይ በረሃ እስከ አዲስ አበባ ድረስ ባለው መንገድ ላይ የከፍተኛ የሆነ የደንነት ችግር የተፈጠረበት ምክንያት ምንድን ችግር ኑሮ ነው? እዛ ጋር ያለው የሴኩሪቲ ተቋሙ ምን እየሰራው ነው? በአደባባይ በቀን ላይ ሹፌሮቹ ሌላው ሚዘረፍበት ሚገደሉበት ምክንያት ምንድነው? እዛ ጋር ያለው ችግር ምን ክፍተት ተፈጥሮ ነው የሚለው ጥያቄ ያለን የብዙ ሰው ጥያቄም ስለሆነ ማለት ነው። ከሀገር መከላከያ አንጻር ላነሳም ይችላል ክቡር ጀነራል አሁን ያለንበት ወቅታዊ ሁኔታ ላይ እንደሚታወቀው አጥፊውና ወራሪው ቡድን እንግዲህ ኢትዮጵያን ከደፈረ ቆየት ብሏል። በመድፈሩም ተዋርዷል። ግን ከውጭ ነው የሚጋልቡት ኃይሎች ጋር ተያይዞ አሁንም በየጊዜው ያረፈ ወቅት እየተጠበቀ እንደ መስከረም ዝናብ ብቅልም ይያለ ህዝቡን ማዳጋ ውስጥ ላይ ስጋት ውስጥ ላይ እየጣለን ያለው አሁን ላይ ያለው የመጨረሻ ሂደታችን ምንድነው የሚመስለው? በተረፈ አጠቃላይ የብሔራዊ መረጃና ደህንነት አገልግሎት እንግዲህ ህዝቡን የደህንነት ወጦ ለመግባት ስትንፋስ ነው በያስባሉ ሁሉም ጋር ነገር ያለው ላይና እዚህ አንካያ የኑሮ ውድነቱ እዚህ ከነዳጅ ጋር ተያይዞ ከተለያየ ጋር ተያይዞ ያለው የሴኩሪቲ ኢሹ ይህንን ሳይመለከተው ወይ ይሄን ለመጠየቅ ነው። እጅግ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ይሄ ድል ስለተሰጠኝ አመስግኚ። በመጀመሪያ ግን የኢትዮጵያ ፕሬስ ድርጅት ያገባኛል ይመለከተኛል ለኢትዮጵያ አስተዋጽኦ አድርጋለሁ ብሎ ልክ እንደዚህ አይነት ትልቅ መድረኮችን ምናልባትም ኢትዮጵያ እየተንደረደረችበት ላለው የብሔራዊ መግባባት አጀንዳ ብሔራዊ ውይይቶች ጋር ለዛ ሁሉ ግባት ሊሆን መንደርደሪያ ሊሆን የሚችል ዝግጅት ስላዘጋጀ አመስግኚ። አቅራቢዎችንም እንዲሁ እጅግ በጣም አመሰግናለሁ። ግን ሁለት ጥያቄዎችን መጠየቅ ፈልጋለሁ። የመጀመሪያው ስለ ተቋሞቻችሁ በብዛት ስታወሩ የህዝብ ተሳትፎን በተለይ ሰላምና ደህንነት በተመለከተ የህዝብ ተሳትፎን በተመለከተ አንስታችኋል። እውነት ነው የሰላምና ደህንነት ጉዳይም የመጨረሻው ግቡ ህዝብ ነው። ሰው ህዝብ በእነዚህ ተቋማት ላይ በከፍተኛ ደረጃ መሳተፍ አለበት። ኦፍ ኮርስ እየተሳተፈም አይተናል። ነገር ግን ተሳትፎ የህዝብ ተሳትፎ ዘላቂ እንዲሆን በዘላቂ ደረጃ ህዝብ ሰላምና ደህንነቱን ለማስጠበቅ በእነዚህ ተቋማትም እንዲሳተፍ ምን ስራ እየተሰራ ነው? ለምሳሌ አሁን ባለፈው በዚህ በህዋት ምክንያት በተፈጠረው ጦርነት በወለጋ ወይም ኦሮሚያ አካባቢ ባሉት በሸኔ አማካኝነት የሚፈጠሩ ሰላምና ደህንነት መደፍረሶች አሉና እነዚህን ለማስጠበቅ ሲባል የሆነ ጊዜ ህዝብ የሚሳተፍበት ወቅት ነበር። ነገር ግን የዚህ ህዝብ ሲሳተፍበት ውጤታማም ሆኖ አይተናል። ነገር ግን ዘላቂ እንዲሆን የእናንተ ተቋሞች የፌደራል ፖሊስ፣ የመከላከያ፣ የደህንነት ተቋሙ ዘላቂ የህዝብ ተሳትፎ እንዲኖር ምን እየሰራችሁ ነው? ሁለተኛው ስታነሱት እንደነበረው የፌደራል ፖሊስም መከላከያም
እርስ በርስ ተቋማት ከተቋማት ጋር መናበብና በጋራ የመስራት ነገር አለ እንድላችኋል። ጥሩም ነው መቀጠልም አለበት ይሄ ነገር። ግን የእናንተ የፌደራል ፖሊሲው የመከላከያውና ደህንነቱ ብቻ ነው ወይ ቅንጅቱ የሚያስፈልገው? የፌደራል ተቋማት ከክልል ተቋማት አቻ ተቋማት ጋር ሰላምና ደህንነት ያገባኛል የሚመለከታቸው ተቋማት ጋር በምን ያህል ደረጃ ተናቦ ተግባብቶ ተማምኖ የመስራት ሁኔታ አለ? ከዚህ ውጪ የክልል ሰላምና ደህንነት ተቋማት የክልል እርስ በርሳቸውስ ተናበው ተቀናጅተው ተግባብተው ተማምነው ተቀናጅተው የመስራት ሁኔታስ በምን ያህል ደረጃ ነው ያለው? because አንዳንድ የሚከሰቱ ክስተቶች ስላሉ በተለይ በክልሎች ደረጃ ያለ ማለት ነው። ስለዚህ ይሄን ነው የምጠይቀው። አመሰግናለሁ። በመጀመሪያ የኢትዮጵያ ፕሬስ ድርጅት ወቅታዊ ሲምፖዚየም በማዘጋጀቱ እንዲሁም ያመሰገንኩ በተጨማሪ ጥናት አቅራቢዎች በእውደት በንድፈ ሐሳብና በተጨባጭ ወይም ፕራክቲካል በመንለው ጥሩ የሆኑ ጽሁፎችን ነው ያቀረባችሁልንና በእውነት አመሰግናለሁ። ውስጥ ያሉ አንዳንድ ጥያቄዎችን ለማንሳት ያክል ነው። የመጀመሪያው ሰላም ሚኒስተር የጀመራቸው ነገሮች ነበሩ። የሰላም አምባሳደሮች በሚል ከዩኒቨርሲቲ የተመረቁ ተማሪዎችን በሰላም እንዲሁም በግጭት አፈታት በማሰልጠን በየተለያዩ አገራት ወይም በመጡበት አካባቢ እንዲመለሱ በማድረግ ስለ ግጭት አፈታት ስለ ሰላም ህብረተሰቡን እንዲያስተምሩ በማድረግ የተጀመረ ጅምር ነበር እና በጣም ጥሩ አጋጣሚዎች ነበሩ። አንደኛ ለተማሪዎቹ የስራ ድል ለመፍጠራት አንጻር የስራ ድል አለመኖር አንዱ እንግዲህ ስትራክቸራል ፕሮብለም ነው ወይም ደግሞ ስትራክቸራል ኮዝ ነው ምንለው ለግጭት። ስለዚህ እሱ አንድ ጠቀሜታ አለው። ሁለተኛ ደግሞ ህብረተሰቡ ግጭት መቼም ተፈጥሯዊ ነውና ህብረተሰቡ ውስጥ የሚፈጠሩ ግጭቶችን እንዲፈቱ በማድረግ በሰላማዊ መንገድ እንዲፈቱ በማድረግ የሰላም አምባሳደሮቹ ነው። በተለይ አሁን ኢትዮጵያ ውስጥ የተፈጠረውን ችግር በመፍታት ትልቅ ሚና ይጫወታሉ በሚል ጥሩ አጀንዳ ይዞ እየተንቀሳቀሰ ነበርና አሁን ያለበት ምን ደረጃ እንደሆነ ማወቅ ስለፈለኩ ነው። ቆሞ ከሆነ ግን መቀጠል አለበት። ሌላው ይሄ የፒስ ኤጁኬሽን ምንለው በተለይ የሰላም ትምህርት በጣም ወሳኝ ነው። በዩኒቨርሲቲዎች በሃይ ስኩል ደረጃ መሰጠት አለበት። የሰላም ትምህርት በሚሰጥበት ጊዜ ወጣቶች ስለ ሰላም ምንነት ስለ ግጭት አፈታት እዛው ዩኒቨርሲቲ ውስጥ ያሉም ከወጡ በኋላ በሚሰሩበት መስሪያ ቤት እንዲሁም በማህበረሰቡ ዘንድ ትልቅ አስተዋጽኦ የሚያበረክቱበት ነው። ልክ ሲቪክስ ተማሪዎች ላይ ትልቅ ለውጥ እንዳመጣው ማለት ነውና የሰላም ትምህርት መስጠት ላይ በጣም ዘግይተናል ብዬ አስባለሁና በስርዓተ ትምህርት ተቀርጾ የኛ ክልል የአማራ ክልልም ይሁን የሰላም ሚኒስተር ከትምህርት ሚኒስተርና ከዩኒቨርሲቲዎች ጋር በመተባበር ቢሰራ የተከበሩ አቶ ብናልፍ ሲያቀርቡ ሴቶች በግጭት ወቅት ላይ በከፍተኛ ተጠቂ ናቸው። በቀጥታም ይሁን በተዘዋዋሪ ሴቶች ሰላም ግንባታ ላይ ያላቸው ተሳትፎ ምን ይመስላል? ሴቶች በማጀገን ወይም ሞቢላይዝ እና ዲሞቢላይዝ በማድረግ ደግሞ እንደገና ወደ ጦርነት እንዳይሄድ ልጆቻቸውን ባላቸውን ወንድማቸውን እንዲተው በማድረግም ትልቅ ሚና ይጫወታሉ። ያው የሴቶች ሚና ሁላችንም ስለምናወጣ ነገር ግን ሴቶች በየሰፈሩ ማለት ከቀበሌ ጀምረን እስከ ፌደራል ተደራጅተው ሰላም ግንባታ ላይ ግጭት ከመፈጠሩ በፊት መረጃዎችን ለመንግስት በመስጠት ግጭት ከተፈጠረ በኋላም በማረጋጋት እንዲሁም አፍተር ኮንፍሊክት ወይም ደግሞ ከግጭት በኋላም ዘላቂ ሰላም እንዲመጣ የሌሎች ሀገሮችንም ተሞክሮ ማየት ይቻላል። እዛ ላይ ትልቅ ሚና ተጫውተዋል። እንግዲህ ነሩዋንዳ ምናምን እንዴት ግጭቶቻቸውን እንደፈቱ በመናይበት ጊዜ የሴቶች ሚና በጣም ከፍተኛ ነውና ሴቶች ሰላም ግንባታ ላይ እንዲሳተፉ ከማድረግ አንጻር ሊሰራ ይገባል ብዬ አተኩሬ መናገር ፈልጋለሁ። ደህንነት እንግዲህ ያውኛ ፒሲን ሴኩሪቲ መምህር ነኝ ብያለሁ። ሴኩሪቲ ሴክተር ሪፎርም፣ ሴኩሪቲ ሴክተር ጋቨርናንስ ፕራክቲካሊ አስተምራለሁ እና ኢንተለጀንሱን በማጠናከር መንግስት ከግጭት በፊት አክሽን እንዲወስድ በማድረግ ሂደት ላይ ምን እየሰራ ነው ያለው? አመሰግናለሁ። እሺ፣ አመሰግናለሁ። በቅድሚያ ጽሁፍ አቅራቢዎችን ለጽሁፍ አቅራቢዎች አክብሮት እና አድናቆት አለኝ። እንዲሁም ይህን ዝግጅት በማዘጋጀት
የሚዲያ ሚና ለተጫወተው ለኢትዮጵያ ፕሬስ ድርጅትም ትልቅ አክብሮት አለኝ። ኮሚሽነር እንደሻው እንዳነሱት የማይታየው የጦር አውድማ ሳይበር ነው። በዘመነ ግሎባላይዜሽን የአየር ክልልን በመዝጋት መከላከያ ኃይልን በማጠናከር ብቻ የሀገር ደህንነትን ማስጠበቅ አይቻልም። ምክንያቱም ሳይበር ትላንትና በታንክ ፊት ለፊት እያየነው ምንዋጋው ጠላቶቻችንን ዛሬ ወይ አሜሪካ ሆነ ወሳው ነው ብዙ ትርምስ ይፈጥራል። መረጃ ደግሞ ከምንም በላይ ኃይል ነውና፣ ስለዚህ ሳይበር ውስብስብ ተላዋጭ ይተገማች ነው። ይህን በመልኩ እኛ እንደ ተቋም የተቋም የራሱ ሚና ሊኖረው ይችላል፣ ግን ተቋም ወይም የጸጥታ ደህንነት ተቋማት በራሳቸው ብቻቸውን ሊጫወቱት የሚችለው ሚና ብዙም አይሄድም። የእያንዳንዱ ባለድርሻ አካላት ኃላፊነትም ድርሻም ነው። ስለዚህ እንደ ኢንሳ ሶስት ላይ መሰረት አድርገን እየሰራን ነበር። አንደኛው ቴክኖሎጂ፣ ሁለተኛ የአሰራር ስርዓትና ሶስተኛው ደግሞ ሰው ላይ ነው። ለሳይበር ዋናው መነሻው ሰው ነው። ሰው 90%ቱን ለጥቃት ተጋላጭ የሚያደርገው ሰው ነው። ስለዚህ ሰው ላይ በስርዓቱ ሊሰራ ይችላል፣ ሊሰራ ይገባል። ሁለተኛው ቴክኖሎጂ ላይ ነው። ቴክኖሎጂን ከሰው እየገዛን አመተን ደህንነታችን ይጠበቃል ማለት አስቸጋሪ ነው። ስለዚህ እንዳለ በአገር ልጆች የተመረጡ ቴክኖሎጂዎችን መጠቀም ምንም ለነገ የሚባል አይደለም። ሶስተኛው የአሰራር ስርዓት ነው። ብዙ ተቋማት የአሰራር ስርዓት ላይ ለሳይንስና ቴክኖሎጂ ምርቶች ትኩረት ከመስጠት ህግና ፖሊስን አውጥተው ተግባራዊ ከማድረግ ይልቅ ለሳይበር ደህንነት ማስጠበቅ የሚሰጡት ግምት እዚህ ነው የሚባል አይደለም። ቴክኖሎጂ ይገዛል፣ ግን ሰው ላይ ለማ ቴክኖሎጂ ሜንቴን በማድረግ ብቻ አይደለም፣ ለአንድ ተቋም ብቻ የሚተዋልም። ስለዚህ ሁሉም እንደ ዜጋ ኃላፊነት ሊወጣ ይገባል። እና የመጨረሻው ሚዲያ ነው። ሚዲያ ብዙ ስራዎች ይጠበቅበታል። እንደ ማንኛውም የፕሮግራም አካል ስለ ሳይበር ደህንነት ግንዛቤ በመፍጠር ረገድ ፕሮግራም ቀርጾ ሊሰራ ይገባል። አመሰግናለሁ። በቅድሚያ ክብራን አቅራቢዎችን በማመስገን የፕሬስ ድርጅት ወቅታዊ የሆነውን የሰላምና ደህንነትን አጀንዳ ይዞ በተለይ ደግሞ ሰላምና ደህንነት እንዲመጣ ደግሞ እዚህ ሀገር ላይ ዋጋ እየከፈለ ያለ ሴኩሪቲ ተቋማትን በሚያስታውስ እና ወደ ተጨማሪ ግዳጅ ለመግባት አቅም እንዲሆን የሚያስችል መድረክ ስለተዘጋጀ በማመስገን እወዳለሁ። እንግዲህ ይሄኛው ሰላምና ደህንነት በተመለከተ በሀገራችን የሚሆን በአጠቃላይ ይሄ ሰርቪስ ፕሮቫይድ የሚደረገው በመንግስት ነው። መንግስት ደግሞ እነዚህን ተቋማት ያደራጃል። ምናልባት አሁን እኛ ከፍተኛ ፍላጎት ስላለ ይሄ ከፍተኛ ፍላጎት እና ወቅታዊ ሁኔታ መጀመሪያ ከማየት በፊት የቆየውን ሁኔታ እና እነዚህ ተቋማት ያለፉበትን ሂደት መለስ ብሎ ማስታወስም ጥቅም አለው። ምክንያቱም እነዛን ካየን ምን ያክል ተግዳሮቶች እንደታለፈ የወደፊቱን አቅም ደግሞ እንዴት መሸከም እንደሚችል ለማየትም ለመመዘንም ይቻላል። ትልቁ ትራንስፎርሜሽን ምንድን ነው ካልን ይሄ ሴኩሪቲ ሴክተር ቀደም ሲል የነበረው ፖዚሽን ወይም የሚመራበት መርሆ ስቴት ወይም ደግሞ ሪጅም ሴኩሪቲ ላይ የመጠበቅ እና ያንን ብቻ የማየት እሳቤ የነበረው ይሄ እንደዚህ ከሆነ ቀደም ብሎ በነበርንበት ሂደት ፖዚቲቭ ያልሆነ ሰላም እዚህ ሀገር ላይ አይተናል። ውጊያ አልነበረም፣ ችግር አልነበረም፣ በፊት እኮ እንደዚህ አልነበረም፣ አሁን እንደዚህ ሆነ የሚሉ አካላት አሉ። ስለዚህ ፖዚቲቭ ፒስ እንዴት ነው የሚመጣው የሚለው ነገር በደንብ መገንዘብ ይገባል። ሴኩሪቲ ተቋማት ፖዚቲቭ የሆነ ፒስ እንዲመጣ ትልቅ ድርሻ አላቸው። ስለዚህ እነዚህ የሪፎርም ሂደቱ ከሬጅም ሴኩሪቲ ወይም ከስቴት ሴኩሪቲ በቀጥታ ወደ ሂውማን ሴኩሪቲ ትራንስፎርም ማድረጉ እዚህ ሀገር ላይ አሁን እያየን ያለውን ችግር ልንጠብቅ የሚገባን አካል መንግስት ብቻ ሳይሆን የሰው ልጆችን በሙሉ መጠበቅ አለብን፣ ዜጎችን መጠበቅ አለብን በሚል የተቀየረው እሳቤ አሁን ላይ በቀደመው አቅም ለመስራት ብንሞክር
መሸከም ባንችል የነበረው ነገር ግን ሴኩሪቲ ሴክተር ሪፎርሙ አቅም እየፈጠረ መጥቶ በዚህኛው በሄማ ሴኩሪቲ ሳቤ አቅሙ አሁን ላይ የተጋፈጠ ያለውን ችግር ለመሸከም እንዳስቻለው ማየት ይቻላል። ግን ሪፎርም ስናይ ሪፎርሙ ብቻውን አንድ ስራ አይደለም። ሪፎርም እየተሰራ በጣም በርካታ ችግሮች አሉ። ሪፎርም እየተሰራ ህግ ማስከበር አለ። ሪፎርም እየተሰራ የተቋማት ገጽታ ይገነባል። ሪፎርም እየተሰራ ካፓቢሊቲ ይጨምራል። ስለዚህ ሪፎርሙ ብቻውን በተረጋጋ መንገድ እና ምንም ተግዳሮት በሌለው ሁኔታ ሲሰራ እንዳልነበረ መገንዘብ ያለፈንበትንም ሂደት ለማስተዋወስ ይጠቅማል የሚል እይታ አለኝ። ምናልባት እኔ ቀጣይ ትኩረት የሚፈልገው ቅድም በተለያየ መንገድ ከዳባው ሀገር ላይ ቅድም ክብር ሚኒስትሩ ሲያነሱ ነበር። ለምሳሌ አሜሪካን ሀገር ላይ 10 ሚሊዮን ህዝብ ዲስፕሌስድ እንደሆነ እና ከአራት ሴት ከ9 ወንዶች ምን ያክል ጥቃት እንደሚደርስ አይተናል። እንደዚህ ሁሉ ሆኖ ዜጎች እና ህብረተሰቡ ከሴኩሪቲ ተቋማት ጋር የሚቆሙበት መልካም ልምድ በእኛም ሀገር ላይ ተግባራዊ ማድረግ አለብን የሚል እይታ መያዝ ይገባል የሚል ሐሳብ አለኝ። ሁላችሁንም ተናጋሪዎችንም አድማጮችንም የተነሱት ጥያቄዎች መሰረታዊ ናቸው። አንዳንዶች ማብራሪያ ይፈልጋሉ። ስለዚህ በተነሱበት አግባብ የተቋም ኃላፊዎች አጠር ያለ ማብራሪያ ይሰጣሉ። እጅግ በጣም አመሰግናለሁ የተከበሩ ፕሬዝዳንት። ይሄ የብሔራዊ ደህንነትና አገልግሎት መስሪያ ቤታችን እንደ ውስጥ አካል ነው የሚታየው። እንደ ውስጥ አካል ነው። እንደ ግንባር፣ እንደ አፍንጫ፣ እንደ አይን የተጋለጠ መሆን የለበትም። እንደ ጨጓራ፣ እንደ አንጀት፣ እንደ ልብ፣ እንደ መሳሰሉት ጉዳዮች ትንሽ መሸፈን አለበትና በሱ ብትረዱልን። ለኮንፊደንስ ግን እንዲሆናችሁ ብሔራዊ መረጃ አሁን ያለበት አቅምና ደረጃ አስተማማኝ ነው። በቂ መረጃ ማምረት ይችላል። በቂ ግንኙነት ማድረግ ይችላል። እያንዳንዷ የተባለችውን ነገር እንደ ድሮ በመግረፍ ሳይሆን ሳይንሳዊ በሆነ መንገድ መረጃዎችን አግኝቶ ለሚቀጥለውት አካላት ይሰጣል። እንደ ድሮም አይደለም፣ ለክልሎችም መረጃ ይሰጣል፣ ያቀብላል፣ ያዋያል። እነዚህን ጉዳዮችን እንፍታ ብሎ ያያልና በዚህ ላይ እንኳን እናንተ ወዳጆች ጠላቶች እየመሰከሩለት ያለ ተቋም መሆኑን ላረጋግጥላችሁ ወዳለሁ። ሁለተኛ፣ እዚህ ፊት ለፊት የምታየውን የአቶ ብናልፍ እሳቸው መስሪያ ቤት ሳይጨምር ሌሎች መስሪያ ቤቶች፣ እዚህም ያልተገኙ መስሪያ ቤቶች እንኳን እንደዚህ ቁጭ ብለን ለመነጋገር እንደዚህ እንደ ወንድምና እንደ እህት ለመመካከር ቀርቶ ሁሉም በየራሱ አጥር የታጠረ ነበረ። ለምሳሌ ብሔራዊ መረጃና መከላከያ አይገናኝም ነበረ። ፖሊስና ብሔራዊ መረጃ አይገናኝም ነበረ። ሌሎች መስሪያ ቤቶችም የጸጥታ የምንላቸው አይገናኙም ነበረ። አንዱ የሪፎርም ውጤት የምንለው እነዚህ መስሪያ ቤቶች የነበረባቸውን ግርዶሽ አንስተው በጋራ እየተገናኙ አገሪቷን ወደ መመራት ደረጃ ደርሰዋል። እንዲህ ባይሆን ኖሮ ወያኔን በዚህ ደረጃ መቆጣጠር አይቻልም ነበረ። ሶስተኛው ማስታወሻ፣ ወደ ዋናው ነገሬ ከመምጣት በፊት ወያኔ መንግስት የነበረ አካል ነው። ተራ ሽፍታ ብቻ አይደለም። ወያኔ ቴክኖሎጂን ሲቆጣጠር የነበረ አካል ነው። ወያኔ ፋይናንሱን ሲቆጣጠር የነበረ አካል ነው። ወያኔ ጸጥታ መዋቅሮችን ብልቱን ሳይቀር ሲቆጣጠር የነበረ አካል ነው። እንደዚህ አይነት አካል ለማሸነፍና የመጨረሻውን ጥግ ለማስያዝ በርካታ ስራዎች መሰራት ይኖርባቸዋል። ይሄን ከግምት ውስጥ አስገቡ። የለውጥ መንግስት ያሳለፈው 4 ዓመት ነው። ባሳለፈው 4 ዓመት በአንድ እጁ ልማት እየሰራ በአንድ እጁ ደግሞ ትልቅ ትግል እያደረገ ነው። እነዚህን ሁለት ነገሮች ነው እየሰራ ያለው። በተደላደለ ሁኔታ አይደለም ለውጡን እየመራ ያለው፣ ባልተመቸው ሁኔታ ነው እየመራ ያለው። እና ይሄን ጉዳይ ህብረተሰቡም እዚህም ያላችሁ አድማጮች በደንብ ተገንዝባችሁ መንግስትን በሁሉም መስክ ማገዝ እንዳለብን ላነሳ ነው። ሌላው ከተነሱት ውስጥ የኑሮ ውድነት፣ የንግድ ስርዓት፣ የነዳጅ የመሳሰሉት ጉዳዮች ተነስተዋል። የንግድ ስርዓት ላይ ለምሳሌ ንግድ ስርዓት ከመግባት በፊት የነዳጅና ሸቀጣሸቀጥ በተመለከተ ብዙ ኮ ሆርዲንግ ወይም ይሄ ሸቀጦችን መያዝ የተለያየ ቦታ መደበቅ፣ ለምሳሌ ነዳጅ ከምንጩ ተነስቶ ወደ አዲስ አበባና ወደ ተለያየ ቦታ ከመግባቱ በፊት መንገድ ላይ ከ400 እስከ 500 የሚገመቱ ቦቴዎች እኮ ጫካ ውስጥ አቁመው ችግሩን ለመፍጠር ተሞክሯል። ይሄ በብሔራዊ መረጃና ደህንነት በተደረገ ከፍተኛ ጥናት ከህዝቡ ጋር በተደረገ ትብብር ከሌሎች የጸጥታ አካል ጋር በተደረገው አጠቃላይ ስራ ተቀልብሷል። ከዚህ በላይ ችግር መፍጠር ይፈለግ ነበረ።
አሁን እንደዚህ ቁጥ ቁጥ ነገሮች በማንሳት መመለስ ሳይሆን አጠቃላይ ጉዳዮችን ለመመለስ መንግስት የሚጠቀመው ስትራቴጂ አለ። እሱን መጠባበቅ እጅግ በጣም ያስፈልጋል። የንግድ ስርዓት ላይ ትክክል ነው ሳቦታጅ አለ ወንድም ያነሳው በጣም ትክክለኛ ነው። የንግድ ስርዓትን ለመሻገር የአስተሳሰብ ለውጥ መምጣት መቻል አለበት። ግማሹ በአቋራጭ መሄድ ነው፣ ግማሹ ከሱቅ በደረቴ ጀምሮ ለማደግ የሚፈልግ ነው። እነዚህን ወደ አንድ ማምጣት ያስፈልጋል። በዚህ ውስጥ በመንግስት ውስጥ የተሰገሰጉ አላግባብ የህብረተሰብ ሚናቸው መጫወት እየተገባቸው መጫወት የሌለባቸው ሰዎች ደግሞ መንግስት እያጠራ እያስተካከለ የንግድ ስርዓቱም እንዲስተካከል ከፍተኛ ስራዎች እየተሰሩ ነው። ንግድ ስርዓቱ በኢትዮጵያ ውስጥ ብቻ አይደለም፣ ተሻጋሪ እንዲሆን ይታሰባል። አመሰግናለሁ። አመሰግናለሁ ክቡር ፕሬዝዳንት። እኔ አንድ ሁለት ነገሮች ላይ ሐሳብ ነው ማነሳው። የመጀመሪያው ነገር እዚህ ያለ ተሳታፊና በተለያዩ ደረጃዎች ላይ የምትገኙ ስቴክሆልደሮች ምናልባትም ከኛ በተሻለ እንደምትረዱት ሁሉ ኢትዮጵያ ያካሄደችው ሬቮሉሽን ሳይሆን ሪፎርም ነውና፣ ሪፎርም ደግሞ የራሱ የሆኑ ኔቸሮች አሉት፣ ሬቮሉሽን ደግሞ የራሱ የሆነ ኔቸር አለውና ሬቮሉሽን ውስጥ አልገባም። ሪፎርም ተግዳሮቶች አሉት። ሁሉን ነገር በአንድ ጊዜ ጠራርገህ የምትጨርሰው ነገር አይደለም። ሪፎርም ውስጥ ያሉ ተግዳሮቶች በሳምንትም በሁለት ዓመትም ሶስት ዓመትም የሚፈቱ አይደሉም። ደረጃ በደረጃ የተለያየ የህብረተሰብ ክፍል ኮሚትመንት የሚጠይቁ ከመንግስት ያለፈ ተሳትፎን የሚጠይቁ ስራዎች እንዳሉ መርሳት የለብንም። ከመከላከያም ያለፈ ከነዚህ ከሴኩሪቲ አፓራተስ ያለፈ ሌላ ኮሚትመንት የሚጠይቅ ስራዎች ይኖራሉ። ምን ውስጥ? ሪፎርም ውስጥ። ጠላቶቻችን ደግሞ ትልቅ ትኩረት የሚሰጡት የተካሄደው ሪፎርም በመሆኑ ምክንያት፣ ሪፎርም ደግሞ በራሱ ያለው ክፍተት ለነሱ እንደ ሴንተር ኦፍ ግራቪቲ ስለሚጠቀሙ የእኛን ጋፕ የራሳቸው ዓላማ ማሳለጫ አድርገው ስለሚጠቀሙበት ኢትስ አን ኦፖርቹኒቲ ለነሱ። ስለዚህ ሌላ ሃርድ ፓወር ከማንሳታቸው በላይ እዚሁ ሀገር ውስጥ ባለን ተጋላጭነት ላይ ጋዝ ማርከፍከፍ፣ ኮንፍሊክት ማምረት፣ ግጭት ማምረት በጣም በቂና ብዙ ርቀት ሊያስከዳቸው የሚችል ነው። ይሄን ደግሞ አድርገውታል። ትናንት የማይጣላው ህብረተሰብ የሚጣላው ምናልባትም ህብረተሰቡ የሚገምታቸው አንዳንድ ግምቶች ሳይሆኑ በእነሱ ዘመን የተቀበሩ ረጅም እድሜ ያስቆጠሩ ፈንጂዎች ናቸው። አንዱን ምሳሌ ብቻ ለማንሳት ናሽናሊዝም ያልተገነባበት ሀገር ለ27-30 ዓመት ስለ ናሽናሊዝም የማይወራበት ሀገር ላይ ዛሬ መጥተህ ስለ ዘር ስለ ክፍፍል ማጥፋት በአንድ ጊዜ አለብን ብለን ምናወራ ችግር ነው የሚሆነው። መከላከያችን ውስጥ ይሄን ለማጥፋት ይሄን ለማጥበብ ይሄን ወደ ባለቤቱ ለመመለስ የተከፈለ ዋጋ ብዙ ነው። ምክንያቱም በደንብ ስር የሰደደ በሽታ ነበር አንዱ የናሽናሊዝም። ራሱ ዲፌንስ የሚለው ነገር በናሽናሊዝም ኢሜጅ በዛ እሳቤ ያለመገንባቱ በራሱ ማለት ነው። ህብረተሰቡ ስትመጣ፣ ሲቪል መስሪያ ቤቶች ጋር ስትመጣ ደግሞ ሰፊ ነው የሚሆነው። ስለዚህ ህብረተሰቡ ይሄን መረዳት አለበት። ጣቶቻችንን በመንግስት ላይ በመንግስት ተቋማት ላይ ቅድም ስጠራቸው የነበሩ የብሔራዊ የማስፈጸሚያ አቅሞች ላይ ብቻ የምናተኩር ከሆነ የምንቀስር ከሆነ አሁንም ከዚህ ችግር መውጣት አንችልም። ስለሆነም የእኛ ተጋላጭነት ሰፊ እንደሆነ፣ ተጋላጭነት በድህነት ስፋት፣ ተጋላጭነት በድንቁርና ስፋት፣ ተጋላጭነት የናሽናሊዝም ችግር ውስንነት ጥበት መኖሩ፣ ተጋላጭነት ይሄን ካላደረጉ እነዚህ አይነት አፕሮቾችን ካልተጠቀሙ እድሜ ማስቆጠር የሚሳናቸው የነበረ ጠላቶቻችን ጥሩ ፋውንዴሽን እንደዛ ለዘመናት እንድንቀጥል አድርጎ ኢቭን በተቋም ውስጥ ያን ያህል ስር የሰደደ ስራ ሰርቶ ስለነበረ ይሄን አረም መንቀል፣ ይሄን እንክርዳድ መንቀል ኢት ቴክስ ታይም። ይሄንን የምንረዳ ከሆነ አንድም እንታገሳለን፣ ሁለትም ያለኛ ተሳትፎ
ይሄ ክፍተት ብሪጅ መሆን አይችልም ብለን ሌላ ኮሚትመንት ውስጥ እንገባለንና በተለይም ሚዲያ ላይ የምንሰራው ተለያየ የአካዳሚያን ዘርፍ ያለን ሰዎች የነጋዴው ማህበረሰብ በያለንበት ዘርፍ በያለንበት የሥራ ሂደት እነዚህን ነገሮች ማስገንዘብ መቻል አለብን። ካልሆነ በስተቀር የህዝብ ኮሚትመንት የሌለበት እንዲያለ አይነት ተጋላጭነቱ የሰፋበት ሀገር ላይ በአንድ ጀንበር የሆነ ነገር መጠበቅ በጣም ሞኝነት ነው የሚሆነው። ተቋማችን ይሄን ይረዳል፣ ሌሎችም ተቋሞች ይሄን ይረዳሉና ይሄን ስናደርግ ወደፊት መሄድ እንችላለን። አመሰግናለሁ። እኔም አመሰግናለሁ። አንድ ሁለት ፖይንት ላይ ለማንሳት አንዱ የቅድም የተነሳው ይሄ አገራዊ ሰላም በተለይ የውስጥ ሽብርተኞች እያደረጉ ያሉት ነገር በጣም ትልቅ ችግር ፈጥሯልና በነጻ የመንቀሳቀስ በነጻ የመስራት ላይ እንቅፋት ሆኗል። ለዚህ ነገር ለምንድን ነው የማይቀረፈው የሚል ተነስቷል። እንግዲህ አንዱ የዚህ የጸጥታና የደህንነት የጋራ ግብረ ኃይል ውስጥ የኢትዮጵያ ፌዴራል ፖሊስ፣ የብሔራዊ መረጃ፣ ኢንሳ፣ መከላከያ እና እንደዚሁ የከተማና የሁሉም ክልል ፖሊሶች እንደ የኦፕሬሽኑ ባህሪ የዚህ ግብረ ኃይል አካል ሆነው ነው በጋራ የምንሰራው። ለዚህ ለምሳሌ ከባህር ዳር አዲስ አበባ መስመር ላይ ሰሜን ሸዋ አካባቢ የሸኔ ሽብር ቡድን በተለያየ ጊዜ በንጹሃን ላይ ጥቃት ይፈጽማል። ያ ጥቃት ብዙ ችግሮች እየፈጠረ ነው። እንግዲህ እንደሚታወቀው አንዳንዴ እዛ አካባቢ ላይ ከዚህ መስመር አልፎ የሚሄዱት ላይ ብቻ የሚፈጸም ይመስለናል እንጂ እውነቱን ለመናገር ኦሮሚያ ክልል ውስጥ የኦሮሞ ሕዝብ በሸኔ እየደረሰበት ያለው ስቃይ እስካሁን በሚዲያም በተለያየ መልኩ ጎልቶ ሲወጣ አይታይም። ህብረተሰቡ ከፍተኛ ስቃይ ውስጥ ነው ያለው። በዛ ውስጥ ደግሞ በክልል ውስጥ የሚኖሩ ብሔር ብሔረሰቦች ለዚህ የሽብር ኃይል ተጋላጭ ሆነዋል። የሽብር ኃይሉ ሁላችንም እንደምናውቀው ቀድሞ ሽብርተኛ ብሎ ፈርጆ ሲያስረው ሲያሳድደው የነበረው ቲፒኤልኤፍ አሁን ዋና የእሱ ማስፈጸሚያ የሽብር ቡድን አድርጎ አደራጅቶ ስፖንሰር አድርጎ እያንዳንዱን አቅዶ ስራዎችን የሚያሰራው እንደ ትልቅ አጋዥም ጭምር የሚቆጥረው ኃይል ነው። ለምሳሌ ዛሬ ዓመት በዚህ ዓመት መጀመሪያ አካባቢ በነበረው ጦርነት የሉና ዘመቻ ላይም ሸኔ እንደ ትልቅ አጋር ወስዶ ቀድሞ አዲስ አበባን የሚይዘው ሸኔ ነው፣ ቀድሞ አዲስ አበባን የሚይዘው ቲፒኤልኤፍ ነው ተባብሎ እስከዚህ ድረስ ተቀናይቶ ይሰሩ የነበረበት ነው። እንግዲህ ቲፒኤልኤፍ ምን ውስጥ አልፎ እዚህ እንደደረሰ እናውቃለን። ለዚህ ሸኔ አሁን ላይ የኦሮሞ ህዝብም በክልሉ የሚኖር ብሔር ብሔረሰብም የጸጥታ መዋቅሩ በተለይ በዋናነት የመከላከያ ሰራዊት የሚመራው ኮማንድ አለ፣ የፌዴራል ፖሊስ፣ የክልል የጸጥታ ኃይሎች፣ የክልሉ ፖሊስ የሚሰማራበት በከፍተኛ ደረጃ ኦፕሬሽኖች እየተካሄዱ ነው ያሉት። አሁን እነዛ ችግሮች መጀመሪያ በነበረበት ደረጃ አይደለም፣ ነገር ግን እነዚህ የሽብር ኃይሎችን ባቆየን ቁጥር ጉዳቱ እየጨመረ ስለሚሄድ እነዚህን ኃይሎች ለማጥፋትና ህብረተሰቡ በሰላም እንዲኖር በየትኛውም አካባቢ ተንቀሳቅሶ ሊሰራ የሚችልበትን እድል እየፈጠርን ነው። ይህንን አጠናክረን እንቀጥላለን። ግን በየትኛውም ደረጃ የጸጥታ መዋቅር በራሱ ብቻ በሚሰራው ኦፕሬሽን እነዚህ ለውጦች ማምጣት አይችልም። የክልሉ ህዝብ፣ የክልሉ መንግስት፣ እንደዚሁ ደግሞ ሁሉም ኢትዮጵያዊ በዚህ ጉዳይ ላይ እኩል መረባረብ አለበት። ዋናው የቲፒኤልኤፍ አላማ የሚሰጠው ዳይሬክሽን ምንድን ነው? የብሔር ብሔረሰቦች ላይ ጥቃት ፈጽሞ ግጭቶች እንዲባባሱና እነሱ ሁኔታዎችን አመቻችተው ያሰቡትን ሀገር የማፍረስ አጀንዳ እንዲያሳኩ ነው። እኛ ደግሞ እነዚህ የሽብር አደጋዎች ሲደርሱ አንዳንዴ እነሱን የሚያግዝ ነገር ልክ አንዱ ብሔር አንዱን ታርጌት ያደረገ አስመስለን በምናነሳበት ሰዓት ለእነሱ ትልቅ ድል ነው። ለዚህ ከዚህ ወጥተን በየትኛውም ደረጃ ሽብርተኛ ለየትኛውም የህብረተሰብ ክፍል የሚተኛ አይደለም፣ ብሔር የለውም። ለዚህ ማንኛውንም ሲቪሊያን የሚያጠፋ ስለሆነ እዚህ ላይ በጋራ መቆም ይሄ አደጋ ሲደርስ ኦሮሞ ላይ ድረስ፣ አማራ ላይ ድረስ፣ የትኛውም ብሔር ላይ ድረስ ይሄ አደጋ የኢትዮጵያ አደጋ ነው ብለን በጋራ ማንቆም ከሆነ ይሄ ነገር ለእነሱ ድል ከመፍጠር የዘለለ ውጤቱ በምንፈልገው ልክ ላይፈጥን እንደሚችል ታሳቢ ሆኖ ሁሉም ተረባርቦ በዚህ ጉዳይ ላይ በጋራ እንድንቆም ለማቅረብ ነው። ይህንን በስፋት እየተሰራ ስለሆነ እሱ በሂደትም በዚህ ጉዳይ ላይ ሰፊ ማብራሪያዎች እየተሰጡ የተገኙ ውጤቶችንም እያየን እንሄዳለን። ዛሬም ላይ አሁን ወያኔ እየከፈተ ባለው ጦርነት ሸኔ እንደ ትልቅ አጋዥ እያየ በየቦታው ችግር እንዲፈጥሩ በየቦታው አደጋ እንዲያደርሱና ይህን ነገር እንዲያባብሱ የማድረግ ነገር እየሰራ ነው። በዚህ ጉዳይ ላይ ኢትዮጵያ ፌዴራል ፖሊስ
በአራቱ ማዕዘን በነበሩ የሽብር ጥቃቶችና በተለይ ደግሞ በህብረተሰብ ሲቪሊያን ላይ በደረሱ ጉዳቶች ሁሉንም የምርመራ ሂደት አጣርቶ በህግ ለማቅረብ በሚያስችልበት ደረጃና አብዛኞቹንም ለህግ የማቅረብ ስራዎች እየሰራ ስለሆነ ይሄንን በቀጣይ በሰፊ ጊዜ ውስጥም በደንብ ያብራራን ጸጥታና ደህንነቱንም ያስጠብቀን እንዳለን። ሌላው የግንኙነት ስርዓታችን ነው። እንግዲህ ወያኔ የሰራው አንድ ትልቁ ሴታፕ ክልሎች ተስማምተው እንዲኖሩ አይደለም። የክልል ልዩ ኃይል እኮ ዋና ስራው የብሔረሰብ ግጭት ሲነሳ መዋጋት ነው። አንዱ ፖሊስ ከአንዱ ክልል ፖሊስ ጋር እየተዋጋ ወያኔ ያስታረቀ በዛ ውስጥ የመኖር ስራ ነው ሲሰሩ የነበረው። ኦሮሚያና ሶማሊያ ታስታውሳላችሁ ምን አይነት ግፍ ሲሰራ እንደነበረ ማለት ነው። የመከላከያ በወቅቱ የነበሩ የነሱ ጀነራሎች ሳይቀሩ ተሳትፎበት ምን አይነት ግፍ እንደነበረ ይሄን ማሰብ ተገቢ ነው። ለዚህ አሁን ላይ እንደ ፖሊስ አንድ አይነት አርማ ሎጎ የመጠቀም ተመሳሳይ ራይዞ አግራችን የማገልገል ተመሳሳይ የመሪ ቃል ይዞ አግራችን የማገልገልና ተመሳሳይ ሴት ይዞ የመስራት ትልቅ ነገር ተፈጥሯል። በአጠቃላይ ለማጠቃለል እንዲሆን ፖሊስ ብዙ ጻፍቶች ምንድነው የሚሉት? ፖሊስ አምሮ ብሩ ልብ ሮሮና እጁ ንጹህ መሆን አለበት የሚል መር ነው። ይሄንን መር ባሳካ መልኩ ለሀገራችን ያገኘነውን ድል ተጠቅመን ይሄንን እናገለግላለን። ፈጣሪ ሀገራችን ይጠብቅ። ኢትዮጵያ ተሻግራለች። አመሰግናለሁ። እጅግ አርጌ አመሰግናለሁ ለሰጣችሁት ሐሳብ። አንዳንዶቹ ላይ ትንሽ ነገር ለማለት ለምሳሌ መቼ ነው ሰላም የምንሆነው? ሰላማችን የሚረጋገጠው መቼ ነው? የውስጥ ሰላማችን እናስቀድም ስንል ከየትኛው አጀንዳ ጀምረን እንሄድ? አሁን ባሉት አጠቃላይ ችግሮች ዙሪያ እንዴት አድርገን ሰላም ማረጋገጥ እንችላለን የሚሉት የብዙ ሰው ጥያቄ እንደሆኑ አውቃለሁ። በህብረተሰቡ ውስጥም የሚመላለሱ የሚነሱ ጥያቄዎች ናቸው። ያነሳችሁት ትክክል ነው። ለምን እንደሚነሳ በደንብ ግልጽ ነው ማለት ነው። የሆነ ሆኖ ግን አንድ ነገር ላይ መስማማት ያለብን በማንኛውም መንገድ የሚከፈለውን ዋጋ ከፍለን ሰላማችንን ማረጋገጥ አለብን። የሚከፈለውን ዋጋ ከፍለን ሰው ለጦርነት እንኳን ዋጋ ይከፍላል እንኳን ለሰላም። ስለዚህ ለሰላም የሚከፈል ዋጋ ላይ ቁጥብነት የሚያስፈልግ አይመስለኝም። ሰላም ደግሞ ቅድም እንዳልኩት ከእያንዳንዱ ሰው ነው የሚጀምረው። ለምሳሌ አሁን የሃይማኖት ተቋማትን ምናምን ቅድም አንስታችኋል። የሃይማኖት ተቋማት ሰላምን በማረጋገጥ ረገድ ከራሳቸው አልፈው በአጠቃላይ በኢትዮጵያ ሰላም እንዲሰፍን ትልቅ አስተዋጽኦ ሊያበረክቱ የሚችሉ ተቋማት ናቸው። ምክንያቱም ሰው ከራሱ ጋር እንዲታረቅ፣ ከፈጣሪው ጋር እንዲታረቅ፣ ከራሱ ጋር ከፈጣሪው ጋር ተስማምቶ የሚኖር ሰው ለሌላውም ሰው ሰላም ትልቅ አስተዋጽኦ ስላለው ማለት ነው። እና ሁሉም አካል ድርሻ አለው። የመንግስት መዋቅር ብቻ አይደለም፣ ኮንቲኒቲ ያለው ስራ ነው የማያቋርጥ መቼም ሰላም አረጋግጠናል ብለን የማንቆምበት በህይወት ዘመናችን በሙሉ የምንሰራው ስራ ነው። ከትውልድ ወደ ትውልድ የሚሰራ ስራ ነው እንጂ የሆነ አንድ አካል ብቻ ሰላምን አረጋግጦ የሚቆም አይደለም። የአባት አርበኞች አንድ ቃል መናገር የምፈልገው የዛሬ ትውልድ የማንነቱ መሰረት እናንተ ናችሁ። ለእናንተ ትልቅ ክብር፣ ትልቅ ቦታ አለን። ኢትዮጵያ በገጠማት ፈተና ሁሉ ተሻግራ እዚህ እንድትደርስ ለከፈላችሁት ዋጋ ትልቅ አክብሮት አለን። ግን አርበኝነት በአንድ ጊዜ የሚቆም አይመስለኝም። እኔ በግሌ ሳስብ በየዘመኑ አርበኞች አሉ። በዘመናቸው ታሪክ ገድል እየሰሩ የሚያልፉ አርበኞች አሉ። ሶ አርበኝነት የሚቆም መሆን የለበትም። አገር ወዳድነት ነው፣ ለአገር ራስን መስጠት ነው። ከራስ ጥቅም ይልቅ ለአገር ጥቅም ማስቀደም ነው አርበኝነት ማለት። በዚህ ደግሞ በየዘመኑ እንደዚህ አይነት ትውልድ አለ። ያ እናንተን እየተካ የበለጠ እየበዛ እየተበራከተ እንዲሄድ ብዙ ስራ የሚጠበቅባችሁ ይመስለኛል። ግን በእኛ በኩል ቅድም እርስዎም እንደገለጹት አብረናችሁ ለመስራት በጣም ዝግጁ ነን። የዚህ የወለጋ አካባቢ ችግር ምንድን ነው ተብሎ ከኋላ አካባቢ የተነሳው አሁን ኮሚሽነር ደመላሽ በዝርዝር ያነሳው ስለሆነ ከዚህ ከሸኔ አሸባሪ ቡድን ጋር የተያያዙ ችግሮች ናቸው። እዛ አካባቢ ከፍተኛ ዳሜጅ እያመጡ የቆዩት እሱ ላይ ምን እንስራ ተብሎ የተቀናጁ ስራዎች ተጀምረዋል። በሰፊው እየተሰሩ ያሉ ስራዎች አሉ። የሚሊተሪ ኦፕሬሽን አንድ ገጽታ ነው። ሁለተኛው ማህበረሰቡን ወይም እዛ አካባቢ የሚኖረው ህዝብ በዚህ ጉዳይ ላይ አግሬሲቪሊ እንዲሰራ ህዝቡን የማዋየት የማንቃት፣ በዛ ላይ ይሄ የጎሬላ ፋይተር አንድ ሲመቸው መሳሪያ ይዞ የሚዋጋ ሲመታ ደግሞ ተበትኖ በህዝብ ውስጥ እየተደበቀ የሚቀመጥ ኃይል ስለሆነ እዛ ላይ ከህዝቡ ጋር የሚሰራ በጣም ሰፊ የፖለቲካ ስራ መኖር አለበት።
እሱ የተጀመረ የተሰራ ያለ ነገር አለ እሱን ማጠናከር ይጠይቃል። በመንግስት መዋቅር በራሱ ውስጥ አላፊነታቸውን የማይወጡ የተለያየ ችግር ያለባቸውን ያጠሩ ያንን ያጠናከሩ የሚሄድ ዘርፈ ብዙ ስራዎች ይፈልጋል እና እሱን አጠናክሮ የመቀጠል ጉዳይ ነው። የመጨረሻ የወጣቶች የዚህ በጎ ፈቃድ የሰላም አምባሳደር ሆነው ከዩኒቨርሲቲ ግራጁዌት ያደረጉ ወጣቶች እስካሁን እስከዚህ እስከ መጨረሻው ሰሞኑን ተመርቀው ከጀመሩት በፊት 23,000 የሚሆኑ ወጣቶች በዚህ ስራ ተሰማርተው አገልግሎት ሰጥተዋል። አሁን በቅርብ ጊዜ ወደ 8,000 የሚሆኑ ሰልጥነው ይወጡ አሉ። ይቀጥላል፣ ይሄ ይቀጥላል። በራሳቸው ክልል ሳይሆን ሌላ ክልል ላይ ሄደው የሰላም አምባሳደር ሆነው እዛ እንዲያስተምሩ ነው። የሌላውን አካባቢ ቋንቋ፣ የሌላውን አካባቢ ካልቸር፣ የሌላውን አካባቢ የህብረተሰብ አኗኗር፣ ስለ ልቦና የመሳሰለውን ነገር አገራቸውን እንዲያውቁ ለማድረግ ነው። የብሔራዊ መግባባቱ የትውልድ ግንባታ የሚባለው በዛ መንገድ የሚሰራ ስለሆነ እዛ ላይ ጠንክረው እንዲሄዱ ተጠናክሮ እየቀጠለ ነው ያለው። ግን መስፋት አለበት ካለው አጠቃላይ ሁኔታ አኳያ ማለት ነው። የፒስ ኤጁኬሽን ከትምህርት ሚኒስትር ጋር ሚሞራንደም ኦፍ አንደርስታንዲንግ ለመፈራረም ኦልሬዲ ዝግጅቱን ጨርሰናል። ትምህርት ቤት ላይ ሁለት ነገር ነው ለመስራት የምናስበው። አንደኛ ፒስ ኤጁኬሽን በካሪክለም ውስጥ ገብቶ እንዲሰጥ የማድረግ ነው። በሌሎች ሀገሮችም ሰፊ ልምድ ስላለ ማለት ነው። ሁለተኛው ደግሞ ፒስ ክለብስ፣ የፒስ ክለቦች በየዩኒቨርሲቲውና በየሃይስኩሉ እንዲኖሩ የማድረግ ስራ የመስራት ላይ ነው። የሴቶች በጣም ጥሩ የተጀመረ ነገር አለ። የሰላም እናቶች በሚል የጀመሩት ነገር አለ። ግን በከፍተኛ ደረጃ እናቶች አንደኛ በግጭት የመጀመሪያ ሰለባ ናቸው፣ ሁለተኛ ሰላምን ለማረጋገጥ ደግሞ በጣም ትልቅ ሮል አላቸውና እሱን የበለጠ ትኩረት ሰጠን እንሄድበታለን። አስተያየቱ በጣም ጥሩ እና ገንቢ አስተያየት ይመስለኛል። በአጠቃላይ ግን ለሰላም ዋጋ እንክፈል፣ አገራችን ሰላም ሆና እንድትሻገር ሁላችንም የበኩላችንን እንወጣ። ሰላም ለኢትዮጵያ፣ ሰላም ለሰው ልጆች ሁሉ እንዲሆን ነው ሁሌ የምኞቴ። በጣም አመሰግናለሁ። እኔም አቅራቢዎችን በተሰጣቸው አጭር ጊዜ ውስጥ በቂ ማብራሪያ ስለሰጡ አመሰግናለሁ። እንግዲህ ኢትዮጵያ ስለ ሰላምና ደህንነት ማውራት አሁን ጊዜው ነው። ሁልጊዜም ስለ ሰላም መስበክ አስፈላጊ ቢሆንም አሁን ደግሞ የበለጠ ወቅቱ ነው። ስለሆነም ስለ ሰላምና ደህንነት መወያየታችንና መምከራችን በጣም ጠቃሚ ነው የሚለውን መውሰድ አስፈላጊ ነው። በአሁኑ ወቅት ተናጋሪዎች እንደጠቀሳችኋቸው፣ ሌሎቻችሁም በልባችሁ እንደምታስቡት ኢትዮጵያ ብዙ የደህንነት ስጋት አለባት። በውጭው ስጋት ላይ ተመስርቶ ወያኔ እያደረገ ያለው ወቅታዊ ወረራ አንዱ ትልቁ የአንድነት የህዝብ ደህንነት የስጋት ምንጭ። በውስጥ የተለያዩ ጽንፈኛ አመለካከት የያዙ ቡድኖች የህዝቡን ሰላምና ደህንነት ብቅ ጥልቅ እያሉ እየረበሹት ያሉበት ወቅት ነው። በሌላ በኩል ደግሞ ይሄን ለመሻገር የሚያስችሉ የአሰራር የአደረጃጀት ተቋማትን የማዘመን ስራ ከመቼውም ጊዜ በላይ እየተሰራ ነው። ስለሆነም ስለ ኢትዮጵያ ሰላምና ደህንነት አሁን መመካከርና መወያየት ወቅታዊ ነው የሚለውን ማስመር ፈልጋለሁ። እንዳነሳችሁት ሰላም ለኢትዮጵያ ያስፈልጋታል። ሰላምን ለመገንባት የሚያስችሉ ስርዓቶች መገንባት አለባቸው። ዲሞክራሲያዊ መሆን አለበት፣ ፍትሐዊ መሆን አለበት፣ የህብረተሰቡን መብትና ጥቅም የሚያረጋግጥ የመንግስት አገልግሎት መቅረብ አለበት። እነዚህ መንገዶች ሰላምን ለሚያደፈርሱ ኃይሎች ይዘጋል ወይ ያሳንሳል። ስለዚህ ህብረተሰቡ ፍላጎቱ ምንድን ነው? በሌሎች ጽንፈኛ በሆኑ ሰዎች እንዳይሳብ እንዳይጎተት መንግስት የራሱን የቤት ስራ ሰፋ አድርጎ መላ ህዝቡን አሳትፎ ስለ ሰላም መገንባት የራሱን ሚና መጫወት አለበት። ስለሆነም ዝም ብለን ሰላም ስላልን ብቻ ሰላም አይመጣም የሚለው በጣም ጠቃሚ ነጥብ ይመስለኛል። ሰላምን ለመገንባት የሚያስችሉ ሰፊ የህብረተሰብ መሰረት ያላቸው የህግም የአሰራርም የአደረጃጀትም የስነ ልቦናም እና እውቀትንም ጨምሮ መገንባት ያስፈልጋል። ያ ተደምሮ ነው እሴት የሚሆነው ማለት። ስለዚህ በዚህ ረገድ የተነሱ ነጥቦች በጣም ጠቃሚ ናቸው። እንዴት አድርገን ነው ሰላምን የምንገነባው? በማያቋርጥ መንገድ መገንባት አለበት። በየትውልዱ በዚያ መንገድ መታየት አለበት የሚለው
ጠቃሚ ሀሳብ ነው ተነስቶ የተንሸረሸረው። ሌላው ሀገራችን እንድትቀጥል ሉዓላዊነቷ መከበር አለበት። ጠንካራ እና የተከበረ ሀገር ለመመስረት የሚያስችል ተቋም መገንባት አለብን። ሀገር በተቋም ብቻ፣ በመከላከያ ብቻ፣ በፖሊስ ብቻ፣ በደህንነት ብቻ ጠንካራና የተከበረች አትሆን። ጠንካራ ኢኮኖሚ መገንባት ያስፈልጋል። ህዝቡ ያለውን ስርዓት አደረጃጀት አምኖ ወዶ የሚደግፈው ለመስዋዕትነት የሚዘጋጅለት ህዝብ አምኖ የተቀበለው እንዲሆን ያስቻለ ስርዓት መገንባት ያስፈልጋል። ይሄ ከሆነ የሚገነቡ ተቋሞች ሁሉ በውጤታማነት በስኬታማነት ተልኳቸውን መገንባት ይቻላል። ሰላም የለም ከተባለ ሰላም ለማደፍረስ የጣር አካል በጋራ ተነጋግሮ ተወያይቶ ሰላምን ለመፍጠር መዘጋጀት አለበት። በዚህ እርቀት ስናይ ኢትዮጵያ ውስጥ ሰላምን ለመገንባት እና የለውጡን ዋና ማዕከል በማድረግ ረጅም እርቀት መንግስት ሂዶ ስራዎችን ሰርቷል። በመጀመሪያ በለውጡ የመጀመሪያ ምዕራፍ የነበሩ ውሳኔዎችና እርምጃዎች ሰላምን ለመገንባት ሲባል የተደረጉና የተወሰዱ እርምጃዎች ናቸው ብሎ መናገር ይቻላል። ነገር ግን ሰላም ስለፈለግነ ብቻ ሰላም ስለማይመጣ ውይይትና ምክክር ይሁን ተብሎ ለውይይትና ለምክክር የተዘጋጀ ኃይል ካልኖረ ፍላጎቱንና ጥቅሙን በኃይል ብቻ በህዝቦች ላይ ለመጫን የፈለገ ኃይል እስካለ ድረስ ግጭት አይቀርም። ያ ግጭት በእኛ በኩል ፍትሃዊ ነው ብለን ማረጋገጥ ይገባል። ቅድም በታሪካችንም የተደረገው ተጋድሎ ጀግንነት፣ አርበኝነት መጨረሻ ላይ በአሸናፊነት የሚደመደመው ምክንያታዊና ፍትሃዊ አጀንዳ ስላለን ነው። ስለሆነም የኢትዮጵያ አንድነት፣ የኢትዮጵያ ሉዓላዊነት እና የኢትዮጵያውያን ሰላምና ደህንነት ጥቅምና ፍላጎት የሚጻረር ኃይል ካለ ያን በኃይል የመመከት ግዴታ ነው። መብት ብቻ ሳይሆን ግዴታ ነው ለመንግስት። በዚህ ረገድ ይሄን የህዝብ መብት እና የሀገር ሉዓላዊነት ለማስጠበቅ መከላከያ ሰራዊታችን በተቋም ደረጃ እየተገነባ ያለበት ሂደት በጣም የሚያስመሰግን የሚያበረታታ ነው። የኢትዮጵያ ህዝብና ክብር ሉዓላዊነት መገለጫ ሆኖ የአንድነት ምሰሶ ሆኖ እንዲያገለግል ሁላችንም በንቃት የማክበር፣ የመደገፍ፣ የመተባበር ሞራል የመስጠት ግዴታ አለብን ማለት ነው። በተመሳሳይ ፖሊስ እየተገነባ ያለው በሀገራችን ያለው ፖሊስ ከነበረው ልምዳዊ አሰራር ወጥቶ በሰው ኃይልም በቴክኖሎጂም በአሰራርም በአደረጃጀትም እየተለወጠ ያለበትን ሁኔታ ማየት ችለናል። ይህን አጠናክረን መሄድ አለብን። በተመሳሳይ ብሔራዊ ደህንነትና መረጃ ላይ እየተደረገ ያለው ጥረት እና ተቀናጅቶ የመስራት ጉዳይም በዚያው መልኩ አብሮ የሚታይ ነው። እነዚህ የህዝብ ደህንነትን የብሔራዊ ጥቅምና ፍላጎትን ለማስከበርና ለማረጋገጥ የሚሰሩ ተቋሞች ተቀናጅተው እየሰሩ ነው። በሂደትም እየዳበረና እያደገ ኢትዮጵያ የምትፈልገውን ግብ የዜግነት ክብር፣ ነጻነት እና ብልጽግና ለመድረስ መነሻ አቅም ሆነው የሚያገለግሉ ናቸው ብሎ መውሰድ ይቻላል። እነዚህን ተቋሞች አለኝታና መከታ ሆነው የጀመሩትን ለውጥና ዘመናዊና ውጤታማ ተቋም የመሆን ህልም በብቃት ተግብረው የህዝብን ችግር እንዲፈቱ የሁላችንም አስተዋጽኦና ትብብር ያስፈልጋል። ዜጎቻችን የሀገር ፍቅር ስሜት ከመቼውም ጊዜ በላይ አሁን በጣም አስፈላጊ ነው። ምክንያቱም የኢትዮጵያን አንድነትና ክብር ለመርገጥ የሚሹ የውስጥና የውጭ ኃይሎች ቀላል አይደሉም። ከዚህ አንጻር አይተን በውስጥ እያጋጠሙ ያሉብን ችግሮች
ጊዜያዊ ናቸው በሚል የዘላቂ ግባችን በማሰብ ከመንግስትና ከጸጥታ መዋቅሩ ጎን በመቆም እንደተለመደው አሸናፊነታችን በማረጋገጥ የኢትዮጵያን አንድነት ማጽናት የሁላችንም ድርሻ ነው። ስለዚህ ሊያፈርሱን የፈለጉት ኃይሎች አሁን በተለያየ ፕሮፓጋንዳ ኢትዮጵያውያን ለመከፋፈልና ለመበረዝ የሚያደርጉትን ጥረት በተባበረ ክንዳችን መመከት ይኖርብናል። ቀደም ሲል የጥንታዊ ጀግኖች አርበኞች ማህበር ፕሬዚዳንት እንዳሉት የአጼ ሚኒሊክ ዕውቀት ብልሃት ይሄ አሁን 84 ብለን የምንቆጥራቸው ኢትዮጵያውያን ብሔር ብሔረሰቦች አንድ ሳይቀር በጋራ የዘመቱበት ነው። ይሄ ቋንቋ፣ የሃይማኖት፣ የአካባቢ ሁኔታ ሳይበግራቸው ይሄን በአንድነት በዚያ ዘመን ትራንስፖርት ሳይኖር፣ ሎጂስቲክስ ሳይኖር፣ መሳሪያ ሳይኖር የራሳቸውን ስንቅና መሳሪያ ይዘው ዘምተው ደማቸውን አፍስሰው አጥንታቸውን ከስክሰው ለጥቁር አፍሪካ ጮራ የሆነ ህዝብ ልጆች ነን። ያን ማስተዋወስ ያስፈልጋል። በዚያን ጊዜ ያን ችግር የፈቱ አባቶቻችን ዛሬ የነሱ ልጅ ሆነን በጥቃቅን ችግሮች ወዲያና ወዲህ እንደ ኳስ እየተላጋን እቺን አገር እና ህዝባችን ሰላምና ደህንነቱን አደጋ ላይ መጣል የለብን። ስለሆነም እንደተለመደውም ኢትዮጵያውያን እንተባበራለን፣ አንድን ሆናለን። የገጠመንን ፈተና በድል በማጠናቀቅ ኢትዮጵያን ከችግር እናወጣለን። በመጨረሻም በስብሰባው ተገንታችሁ አስተያየት ለሰጣችሁ በሙሉ የመንግስት ከፍተኛ ኃላፊዎችም ለዚህ ፓናል ውይይት ሰፊ ዝግጅት አድርገው መድረኩን የሚመጥን አቀራረብና ለተነሱ ጥያቄዎች ማብራሪያ በመስጠታቸው ይሄን በማቀናባበር በየአካባቢው የህብረተሰብን ንቃት ለማሳደግ ተነሳሽነትን ለመጨመር እና ኢትዮጵያ ያሸነፈች እንደምትሻገር የህብረተሰቡ ንቁ ተሳትፎ ወሳኝነቱን ለማረጋገጥ ከፍተኛ ስራ እየሰራ ላለው የፕሬስ ድርጅት ሁላችሁንም አመሰግናለሁ። አራቱንም አቅራቢዎችና ክቡር ርዕሰ መስተዳድሩን በጣም ቆንጆ አድርገው ውይይቱን ስለመሩልን ፓናሉን ስለመሩልን ዋካቸው አመስግኑልኝ። ያነሳነው የሰላምና የደህንነት ጉዳይ ነው። ቀደም ሲል ከአቅራቢዎቹ አንዳቸው እንዳነሱት የሰላምና የደህንነት ጉዳይ ኢንስትሩመንቱም በአብዛኛው መረጃውም ስራውም ኮንፊደንሱም ሁሉም ነገር ያለው በመንግስት እጅ ነው። ስለዚህ ይሄንን ስራ የሚመሩ አካላት ይሄንን ስራ የሚያስተባብሩ አካላት በዋናነት የሚፈልጉት የህዝቡን ተሳትፎ የህዝቡን ድጋፍ ነው። ከዚህ አንፃር ስንመለከት በቀደመ ታሪካችንም አባባልም አለ ጸጉረ ልውጥ የምንለው ማለት ነው። ሰው ለአካባቢው፣ ሰው ለሀገሩ፣ ሰው ለዳር ድንበሩ እጅግ በጣም ጥንቁቅ ሆኖ አካባቢውን የሚጠብቅ ነው። ከጸጥታና ደህንነት ተቋማት ጋር ደግሞ እንዲህ በተደራጀ መልኩም ቀደም ባለው ጊዜም በቀደመው ታሪካችንም ሰፊ ጊዜ ተወስዶ ጥናትና ምርምር ቢደረግበት አሁን ለተያዘውም ስራ የኛ እሴት ሆኖ ለነገም ሊሻገር የሚችል ሰፊ ስራ ህዝቡ ሲያደርግ እንደቆየ መናገር ይቻላል። ይሄንን ስለዚህ በዋናነት የህዝብ ተሳትፎ አሁንም እያደገ መሄድ መቻል አለበት። የህዝቡ የማይተካ ሚና ለሰላምና ደህንነት ስራችን እጅግ በጣም አስፈላጊ እንደሆነ ይታመናል። ስለዚህ ይሄንን የበለጠ አጠናክሮ መሄድ ያስፈልጋል። በተረፈ ግን ከዚህ ስራ ጋር ከሰላምና ደህንነት ስራ ጋር በተያያዘ ሁሉም ነገር አይነገርም፣ ሁሉም ነገር ይሰራል እንጂ። ያንን በማድረግ ሂደት ደግሞ እኔ እንደ አንድ ማኝ ይህንን ስራ ለማስተባበር በቢሮአቸው በተንቀሳቀስኩበት ጊዜ ሁሉ እጅግ በጣም ልብ የሚያሞቅ ልብ የሚሞላ እንደ አንድ ኢትዮጵያዊ በጣም በከፍተኛ ኩራት ልንናገርለት የምንችል ሰፋፊ የሪፎርም ስራዎች በተቋማት ውስጥ ተሰርቶ እንዳለ አይቻለሁ። እኔ ምስክር ነኝ። የኢትዮጵያ ፕሬስ ድርጅት ይህንን ፕሮግራም ሲያዘጋጅ የኢትዮጵያ ፕሬስ ድርጅት አጀንዳውን ፕሮጀክቱን ወስዶ የስራ እንጂ ብቻውን አይደለም የሚሰራው። በእያንዳንዱ መድረክ እየተናገርን መጥተናል። ይሄ የምትመለከቱት ፕሮግራም መልሶ ለህዝብ የሚደርሰው በሌሎች ሚዲያዎች አማካኝነት ነው እና በተለይ ፐብሊክ ሚዲያዎች የምንላቸው ዋልታ፣ ፋና፣ ኢቢሲ፣
አሚኮ፣ ኦቤን፣ አዲስ ቲቪ፣ ደቡብ ቲቪ፣ ኢዚያ እና ሌሎችም በርካታ ሚዲያዎች የግሎቹን ጨምሮ አክቲቪስቶችንም ጨምሮ የምናነሳቸውን አጀንዳዎች ወደ ህዝቡ እንዲደርሱ በማድረግ በኩል በጣም ሰፊ ስራ እየሰሩ ስለሆነ እባካችሁ አመስግኑልኝ። ሌላው ይህንን ፕሮግራም በመናዘጋጅበት ጊዜ ስንጠይቃቸው ያገዙን አካላት አሉ። ይህን ፕሮግራም በዋናነት በማዘጋጀትና ሶስቱንም አማራ ክልል ላይ ያደረግናቸውን ፕሮግራሞች በማገዝ በኩል የአማራ ብሔራዊ ክልላዊ መንግስት እጅግ በጣም ትልቅ ድጋፍ አድርጎልናል። አመስግኑልኝ እባካችሁ። በተጨማሪም ንጋት ኮርፖሬት፣ ደብረ ማርቆስ ዩኒቨርሲቲ፣ ጎንደር ዩኒቨርሲቲ፣ ቀብሪ ዳህር ዩኒቨርሲቲ፣ ጅማ ዩኒቨርሲቲ፣ ኢትዮ ቴሌኮም፣ ኢንዱስትሪ ሚኒስቴር፣ ልማት ባንክ፣ የንግድና ቀጠናዊ ትስስር ሚኒስቴር፣ ጊፍት ሪል ስቴት፣ ዮዝ ኤንድ ካልቸራል ዴቨሎፕመንት ስንጠይቃቸው አለን እናግዛለን ብለው ትንሽ ትንሽም ቢሆን ያገዙ ናቸው እና እነሱንም አመስግኑልኝ እባካችሁ። ሁላችሁንም ስለመጣችሁ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።